የእናቶችን ሞት ለመቀነስ የሚጫወተውን የላቀ ሚና ግንዛቤ ውስጥ በማስገባት በደቡብ ወሎ ዞን ከቤት ውስጥ ወሊድ ነጻ ቀበሌዎችን ለመፍጠር በተደረገ ጥረትና እንቅስቃሴ አበረታች ውጤቶች ተመዝግበዋል። የሴቶች የጤና ልማት ሰራዊት ነፍሰ ጡር እናቶችን የቅድመ ወሊድ የወሊድና የድህረ ወሊድ የጤና አገልግሎት እንዲያገኙ ከማድረግ አንጻር የጎላ ሚና አላቸው። የእናቶችን ሞት ለመቀነስ በሚደረገው ጥረት የሴቶች የልማት ቡድንና የአንድ ለአምስት አደረጃጀቶች የሚያደርጉት ውይይትና ብርቱ ጥረት በቤት ውስጥ ወሊድን ለማስቀረት ትርጉም ያለው ውጤት እንዳስገኘላቸው የጎበኘናቸው ወረዳዎችና ቀበሌዎች ምስክር ናቸው። ነፍሰ ጡር እናቶች ተለይተው በየወሩ ኮንፈረንስ መካሄዱ ብቻም ሳይሆን በኮንፈረንሱ የትዳር አጋሮቻቸውን ጨምሮ የሃይማኖት አባቶችና የአገር ሽማግሌዎች እንዲሳተፉ መደረጉ በእናቶች ጤንነት ላይ አስተዋጽኦ አበርክቷል። በቀላሉ ሊገኝ ከሚችል ቁሳቁስ በአካባቢው ባለሙያዎች ወይም አርሶ አደሮች የተሰራና ቀላል ለሸክም ምቹ የሆነ ባህላዊ አምቡላንስ እናቶች ከሚኖሩበት ቦታ ርቀትና አስቸጋሪነት አንጻር በማዘጋጀት ወደ ጤና ተቋማት ወይም አምቡላንስ በማድረስ በኩል ህብረተሰቡ የተጫወተው ሚና ቀላል አይደለም። ይህም ሆኖ መንግስት በሰጠው ትኩረት በአንድ ወረዳ በትንሹ እስከ 2 ዘመናዊ አምቡላንሶች በመኖራቸው የእናቶችን ህይወት በመታደግ በኩል ሚናው የጎላ ነው። በተጨማሪም ብዙ የሚቀር ቢሆንም የጤና ባለሙያዎች አገልግሎት ጥራት ከጊዜ ወደ ጊዜ እየተሻሻለ በመምጣቱ